አዳም ገብሩ ለዲያብሎስ የሚል በዮርዳኖስ አኑሮ ነበር ደብዳቤ። ያን ደብዳቤ በጌታዬ ፊት አንብቤ አዳምን እርሱ በጻፈው ጽፈት ባሪያ አድርጌ አስቀረዋለሁ መስሎት ያን ደብዳቤ በሰውነቱ ረግጦ እንደ ቅቤም በአምላክነቱ አቅልጦ ሊያጠፋል እንዲህ አድርጎ በእውነቱ ተደረገ። ዮርዳኖስ ወንዝ ጥምቀቱ ተጠምቆም ከውሃው መሃል ሲወጣ ከአብ ዘንድ እንደዚህ የሚል ቃል መጣ፣ የምወደው የምወልደውም ከጥንት ልጄ ይህ ነው የሚላችሁን ስሙት አንድ አድርጎ። ይሄ ልጄ ነው ማለቱ አንድነቱን መሰከረለት አባቱ ሲመሰክር፣ መንፈስ ቅዱስም እንደርሱ በርግብ አምሳል ወርዶ አረፈበት ከራሱ። ሶስቱ ሁሉ ያን ስራ ሲሰሩ ሕዝቡ ሁሉ በዙሪያው ቆመው ነበሩ። ተሰውሮ እስከዚያ ድረስ ሲኖር የአንድነትም የሶስትነትም ነገር ተገለጠ። እጅግ ተረዳ በምድር እኛም ዛሬ እርሱን አብነት አድርገን ከስላሴ እንድንወለድ አምነን ብንጠመቅ ካህን ቢቀባን ሜሮን የስላሴ የጸጋ ልጆች ሆነን ከኃጢአት ከፍዳ ሁሉ ነስተን እንሆናለን። የአስር ዓመት ሕፃን በሰማንያ በመቶም ዘመን ቢሆን ስብሐት ለአብ።
መንፈስ ቅዱስ ለዓለም Let's go.